ደሴ ትንቅንቁ ቀጥሏል። ጀነራል ታደሰ ወረደ ተመቷል። ግብጽና ሱዳን በዋት ጉዳይ ወሰኑ። ሰላም ጤና ይስጥልን የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁ? ወቅታዊና ትኩስ የሆኑ መረጃዎችን ይዘንላችሁ ቀርበናል። ዋት ወደ ደሴ ከባባድ መሳሪያዎችን እየተኩሰ ይገኛል። እጅግ ከባድ ውጊያ እየተደረገ ነው። ዋት የመጨረሻ አድሎን እየሞከረ ነው። ትንቅንቁ ቀጥሏል። አየር ኃይልም ጥቃቱን አጠናክሮ ቀጥሏል። ይህ የአየር ኃይል ድብደባ አመርቂ ውጤት እያመጣ ነው። የዋት ከፍተኛ አመራሮች በድብደባው እንደተገደሉና ከፍተኛ ጉዳት እያስተናገዱ እንዳሉ ተረጋግጧል። የሞታል ተብሏል። ዋት ክፉኛ ደንግጧል። ዝርዝሩን ይዘናል። የግብጽ ደህንነቶችም ዋት ስለሚገኝበት ሁኔታ የተማከሩት መረጃዎችዋል። ዋትን ለማዳን አንድ ውሳኔ ላይ ደርሷል ተብሏል። እሱ ምንድነው የሚለውንና ምንስ ተማከሩ የሚለውን በሰበር መረጃችን እንዳስሰዋለን። አብራችሁን ቆዩም። የህዋትን አርሜ የሚመራው ጀነራል ታደሰ ወረደ በአየር ኃይል ጥቃት መደብደቡ ተረጋግጧል። በብዙ በሽታዎች እንደሚሰቃይ የሚነገረው ታደሰ ወረደ በአየር ኃይል ድብደባ ከባድ ጉዳት አስተናግዷል። አየር ኃይል በተደጋጋሚ ቬት መኪናዎችን እያሳደደ ሲደበድብ እንደነበር ይታወቃል። ከሁለት ቀን በፊት እንኳን በወሎ ግንባር ሲንቀሳቀሱ በነበሩ ቬት መኪናዎች እርምጃ ተወስዶባቸው ዶጋመድ ሆነዋል። በእነዚህ መኪናዎች ውስጥ በርካታ የዋት ከፍተኛ አመራሮች ሊኖሩ እንደሚችሉ በርካቶች እየተናገሩ ይገኛሉ። በቅርቡ አየር ኃይል በወሰደው እርምጃ ጀነራል ታደሰ ወረደ ተደብድበው ሁለት እግሩ መቆረጡ ተረጋግጧል። የአይን እማኞች እንዳረጋገጡት ታደሰ ወረደ አሁን ወደ መቀሌ የተመለሰ ሲሆን ስራውንም አቁሟል። መኪና ላይ የሚወጣውና የሚወርደው በሰው ቅፍ መሆኑም ተረጋግጧል። ዶክተር ደብረጽዮንን ጨምሮ በርካቶች ከሚዲያ ከራቁ ሰነባብቷል። በተለይ የአየር ኃይል ጥቃት አመራሮቹን ክፉኛ እያስጨነቃቸውና እንደ ኤሊ በድንጋያቸው ውስጥ እንዲገቡ እያስገደዳቸው ይገኛል። እስካሁን ድረስ በርካታ የህዋት አመራሮች እንደተገደሉ ይታመናል። ጀነራል ታደሰ ወረደ የህዋትን ጦር ከሚመሩት ወሳኝ ሰዎች ዋነኛው እንደሆነ ይታወቃል። አሁን በህይወት እንዳለ በእርግጠኝነት መናገር የሚቻለው አፈቀላጤው ጌታቸው ረዳን ብቻ ነው። ህዋት አሁን የቀረው ፈንጅ ጌታቸው ረዳ ብቻ ነው። በመጨረሻው ሰዓት ጌችን ወደ ኮምቦልቻ ኤርፖርት መተኮስ ይችላሉ ተብሎም ተቀልዷል። ወደ ሁለተኛው መረጃችን እንውሰዳቸው። ወራሪው ኃይል ለትግራይ ህዝብ ደሴን ይዣለሁ ብሎ ማስወራቱን ተከትሎ አሁን ደሴና ኮምቦልቻን ለመቆጣጠር ላስጨራሽ ውጊያ እያደረገ ይገኛል። ዛሬ ጥቅምት 17 ቀን ደሴ ሰላም ናትም ትንቅንቁ ቀጥሏል። ጀግናው መከላከያ ሰራዊት የአማራ ልዩ ኃይልና ሚሊሻ እንዲሁም ፋኖ በግንባር እየተዋደቁ ነው። ህዝቡም የደጀንነት ተግባሩን እየተወጣ ነው። ጀግናው የደሴ ወጣት ህዝባዊ ማዕበልነቱን ለሀገሩ የሚከፍለውን መስዋዕትነት በአደባባይ በግንባር በደጀን እያስመሰከረ ነው። የቁርጥ ቀን ልጆች የጎንደር የጎጃም የሸዋ ፋኖ ከተዋል። በግንባር ታሪክ እየሰሩ ነው። ከአሜሪካ ከአዲስ አበባ ከመላው ሀገሪቱ የሚገኙ የደሴ ልጆች ከተዋል። እናም ውጊያው አሁንም ተጠናክሮ ቀጥሏል። ትላንት ወራሪው ኃይል ወደ ደሴ ከባድ መሳሪያዎችን ጥሏል። ደሴ ገራዶ ምሽት 12 ሰዓት ተኩል መድፍ አስተኳሹ ከመገናኛ ሬዲዮና ጂፒኤስ ጋር በቁጥጥር ስር ውሏል። አሁንም ወራሪው ኃይል ሽንፈት ሲገጥሙ የሚያደርገውን እያደረገ ነውና መደናገር አያስፈልግም ተብሏል። ከዓመት በፊት የትግራይ ወራሪ ኃይል ሽንፈት ሲገጥመው ወደ ባህር ዳር፣ ጎንደርና አስመራ ሮኬት ተኩሷል። ሮኬት ደጋግሞ ተኮሰ ብሎ ፈርቶ የተወው የለም። ቀሚስ እስኪለብስ ድረስ ተመቷል። በጋይንት መስመር ሲሸነፍ ወደ ደብረ ታቦር ከባድ መሳሪያ ተኩሷል። ከባድ መሳሪያውም ተመቶ ተሸነፈም። አሁን ደግሞ በወሎ ግንባር ሲመታ ሰበር ዜና ለቋል። አሁን የደሴ ህዝብ አስደንግጦታል። የደሴና ኮምቦልቻን ህዝብ ከቤት ተቀመጥ ሲል ህዝብ ክተት አዋጅ አወጀም። የትግሬውን ኃይል ህዝብ ስላስደነገጠው የከባድ መሳሪያ ተኩስ እየሞከረ ነው። የኃይል ሚዛኑ በግልጽ እንዳጋደለ እንዳይታወቅበት ነው። በስነ ልቦና ለመጉዳት እየሞከረ ነው ተብሏል። ደብረ ታቦር እንዳረገው ንጹሐንን ሊጎዳ ይችላል። ቤቶችን ሊያቃጥል ይችላል። ይህንን ክፋቱን የተረዳ ህዝብ ደግሞ የበለጠ ይገጥመዋል እንጂ አይሸሽለትም። እንኳንስ አየር ኃይል እያለ
ባለፈው በክረምቱ ለአየር ኃይሉ አመቺ ባልነበረበት ወቅት እንኳን ወደ ከተማ ሲተኩስ የነበረው ከባድ መሳሪያም ጸጥ እንዲል ተደርጓል። ወራሪውን ከማሸነፍ ውጪ ሌላ አማራጭ የለምና ወደ ኋላ የለም ተብሏል። አዳሮን የትግራይ ወራሪ ኃይል ከትግራይ ያለ ሌለ የሰው ኃይሉን ይዞ ወደ ደሴና ኮምቦልቻ መጥቷል። በሌሊት ብዙ ኃይል አስጠግቷል። አብዛኛውን ጊዜ እንዳይታዩበትም እንደ እህል በኬንዳ ሸፍኖ በርከት ያሉ መኪና ህዝብ ወደ ግንባሮቹ አስጠግቷል። የትግራይ ወራሪ ኃይል ይዞት የመጣው ይህ ኃይል ከተመታበትም የመጨረሻ አስተንፋስ ይሆናል ተብሏል። ደሴና ኮምቦልቻን ሚያዝ ለትነግ ይነፍሳደን ነው። የዲያስፖራ ደጋፊዎቹ እየጮሁበት ነው። ድላደርጋሉ የሚለው ሐሰት መሆኑን እንዳይረጋግጥበትም ያለ ሌለ ህዝብ አስጨርሶ ደሴና ኮምቦልቻን ሚያዝ ይፈልጋል። ከዚህ ባሻገር ለሚዲያም ለድርድርም ይጠቅመዋል። ተጨማሪ ስንቅና ትጥቅ ይፈልጋል። የትግሬን ህዝብ አዲስ አበባ ገባለው ያለ ሲያሞኝ ነው ከርሟል። አሁን ደሴና ኮምቦልቻን ተቆጣጥረናል ይላል። ትግሬን እየቀሰቀሰበት ነው። ደሴና ኮምቦልቻን ስካሊያዘ ድረስም ብዙ ኪሳራ ያጋጥመዋል። የነን ኪሳራ የሚያካክሰው ያሰበውን ለማድረግ የህዝብ ማዕበል በማምጣት ነው። በህዝብ ማዕበል ሲመጣም በህዝብ ማዕበል መጥቶ ትንፋሹን ማፈን ያስፈልጋል። ደሴና ኮምቦልቻ ተወረው ተዘርፎ ሲወድሙ ማየት የሚፈልግ የለም። ስለሆነም የህዋት ወራሪ ኃይልን እንዳመጣጡም በህዝብ ማዕበል መመለስ ያስፈልጋል ይለናል ጋዜጠኛ ጌታቸው። ወደ መጨረሻው መረጃችን ስንወስዳቸው የግብጽና የሱዳን የደህንነትና የስለላ መሪዎች ሰሞኑን ሚስጥራዊ የተባለ ምክክር እያደረጉ መሆናቸው ተነግሯል። መፈንቅለ መንግስት ያደረገው የጀነራል አልቡርሃን ቡድን የግብጽን ድጋፍ እንዳገኘ በሚነገርበት በዚህ ወቅትም የስለላ መስሪያ ቤቱ ከግብጽ የቀረበለትን ቅድመ ሁኔታ በተመለከተም ውይይት እያደረገበት መሆኑ ተሰምቷል። የግብጽ የስለላ መሪዎች ለአልቡርሃን ማንኛውንም አይነት ድጋፍ እንደሚያደርግና በመላሾም የአልቡርሃን ወታደራዊ መንግስትም ዋት በኢትዮጵያ ያደረገ ያለውን ጦርነት እንዲደግፍ ቅድመ ሁኔታ ማቅረባቸውን ጋዜጠኛ መሳይ ነግሮናል። ቀድሞኑ በእጃዞር ህዋትን ያገዘ ቆየውን የአልቡርሃን ኃይል በአሁን ወቅትም ህዋት ወሳኝ የሆነ ጦርነት ላይ በመሆኑ ከፍተኛ የሆነ ድጋፍ እንደሚያደርግለት ነው በግብጽ በኩል የቀረበው ቅድመ ሁኔታ። መፈንቅለ መንግስት መደረጉን ተከትሎ በቀውስ እየተናጠች ያለችውን ሱዳንን በተመለከተ ዓለም ጀነራል አልቡርሃንን እያወገዘ ባለበት በዚህ ሰሞን ግብጾች ህዋትን ለማገዝ ባልተረጋጋችው ሱዳን በኩል ረፍታ ተው መሯሯጣቸው ግራ የሚያጋባ እንደሆነ መረጃዎችን ያቀበሉ ወገኖች አስተያየታቸውን ሰጥቷል። ህዋት አደጋው ስገብቷል ሊጠፋብን ነው ከሚል ስጋት የመነጨ ሊሆን ይችላል ተብሏል። የሱዳንና የግብጽ ዓላማ የሚታወቅ ቢሆንም ሱዳን እንዲህ እየታመሰችም ለህዋት ድጋፍ እንድታደርግ ግብጾች የአልቡርሃንን ደጅ መጥናታቸውና ትኩረት ሰጥተው ወደ ካርቱም መመላለሳቸው ከፍተኛ ጥንቃቄና ክትትል ሊደረግበት ይገባል ተብሏል። አንድ ጥብቅ መረጃ እናከለላቸው። መረጃው የቀድሞ የአፋር ክልል ፕሬዝዳንት የነበሩት ሀጂ ስዩምን የሚመለከት ነው። እኔ የአፋር ክልልን ስድስተኛው የትግራይ ዞን አድርገው በአፋሮች ሀብት ህዋትን ሲቀልቡ የነበሩት ግለሰብ እነ ደብረ ጽዮንን ተከትለው መቀሌ ከገቡ ሰነባብተዋል። ከህዋት በላይ ህዋት ሆነው እድሜ ዘመናቸውን የጨረሱት ሀጂ ስዩም ሰሞኑን የአፋርን ኃይሎች እንዲበታተኑ አድርጋለሁ ብለውም ከመቀሌ ሆነው ሴራ እየጎነጎኑ መሆኑን ከሁነኛ ምንጭ የተገኘ መረጃም ያመለክታል። አፋር ላይ ታላቁን ውርደት የቀመሰው ህዋት በጦርነት ያልቻላቸውን የአፋር ልዩ ኃይልና ሚሊሻ ሰራዊት በእኚህ ከሃዲ ግለሰብ አማካኝነት እንዲዳከሙና እንዲበታተኑ አድርጋለሁ ብሎም የቤት ስራ ሰጥቷቸዋል። ሀጂ ስዩም ወደ አፋር ድንበር እየተጠጎም ሽማግሌዎችን እያገኙ ከዋት የተሰጣቸውን ተልዕኮ ለማስፈጸም እንቅስቃሴ ጀምረዋል። የአፋር ክልል መንግስትም በተለይም የደህንነት ቢሮው የሰውየውን እንቅስቃሴ በቅርብ ክትትል ውስጥ ማድረጉን ሰምቻለሁ። ለመዘናጋት እድል ባለመስጠትም የዋትን የመጨረሻ ሙከራ ማክሸፍ ይገባል ተብሏል። ኢትዮጵያን ፈጣሪ ጠብቅልን፣ ሰናይ ጊዜን ተመኘን።